ሰላምና ጤና ፍቅርና አንድነት ከናንተ ከውድ ቤተሰቦቻችን ጋር አብዝቶ እንዲሆን ተመኘን። ውዴ ኖህ ሚዲያ ቤተሰቦቻችን እንደምን አላችሁ? ኖህ ሚዲያ በዛሬ ዝግጅቱ የተመረጡ 5 አበይት ዜናዎችን ወደ እናንተ ለማድረስ ሰዓቱን ጠብቆ በቻናሉ ሞገር ላይ ተገኝቷል። ቆይታችሁን ከኛ ጋር ስታደርጉ ኃይሌ ያልተቻለም በአዲስ ኢንቨስትመንት ብቅ ብሏል። ለመሆኑ ኃይሌ ብቅ ያለበት አዲስ ኢንቨስትመንት ምንድነው? በቆይታችሁ እናስደምጣችኋለን። የአማራ ክልል ርዕሰ መስተዳደር አይከለከተማ ላይ ተኩስ ተከፍቶብናል ሲሉ ተናግሯል። መረጃውን እናስደምጣችኋለን። አቶ ልደቱ ከሀገር እንዳይወጣ የከለከሉት እና ሀብታሙንና ናቤልን በማዕከላዊ ያሰቃዩ የነበሩት ኮማንደር አሰፋ ምትኩ መሆናቸውም ታውቋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ለመጀመሪያ ጊዜ በኢትዮጵያ ትግራይ ክልል ጉዳይ ላይ መግለጫ አውጥቷል። መግለጫው ምን ይላል? ወደ እናንተ እናደርሳለን። የትግራይ አርሶ አደር ለማረስ የሚሆን በሬ እንኳን የለውም አለ የክልሉ ግብርና ቢሮ። መረጃውን እናስደምጣችኋለን። በቆይታችሁ መረጃዎቻችንን ላይክ፣ ኮሜንት እና ሼር በማድረግ እንድትከታተሉ ተከታተሉን። ለቤተሰባችን አዲስ ከሆናችሁ ደግሞ ሰብስክራይብ የሚለውን በመጫንና የደወል ምልክቱን በመንካት ብቻ በኖህ ሚዲያ የሚተላለፉ ትኩስና ወቅታዊ መረጃዎችን እንዲሁም ሌሎች እጅግ አዝናኝና አስተማሪ ፕሮግራሞችን በፍጥነት ማግኘት እንደምትችሉ ለመጠቆም እንወዳለን። ወደ መጀመሪያው መረጃ አለፍን። ኃይል ያልተቻለም በአዲስ ኢንቨስትመንት ደግሞ ብቅ ብሏል። በሆቴልና በሌሎች የኢንቨስትመንት ስራዎች የሚታወቀው ሻለቃ አትሌት ኃይሌ ገብረስላሴ አሁን ደግሞ ፊቱን ወደ ግብርና ምርቶች አዙሯል። በዘንድሮ ዓመት ባቋቋመው ኃይሌ ቡና ብራንድ አማካኝነት በደቡብ ክልል ሸካ ዞን ከተፈጥሮ ማር በተጨማሪ በሰፊ የቡና ልማት ላይ ተሰማርቷል። በዚህም በቅርቡ የኃይሌ ደረጃ 1 ተቆልቶ የተፈጨ ቡና በሰፊው ገበያ ላይ ይውላል ተብሏል። ከዚህ በተጨማሪም ኃይሌ ቡና ወደ ውጭ ተልኮ የውጭ ምንዛሬ እንደሚገኝበትም ይጠበቃል። አይከለከተማ ላይ ተኩስ ተከፍቶብናል ሲሉ የአማራ ክልል ርዕሰ መስተዳደር ተናገሩ። የአማራ ክልል ርዕሰ መስተዳደር አገኘው ተሻገር ይህንን የተናገሩት ወቅታዊ የክልሉን ሁኔታ አስመልክተው በሰጡት መግለጫ ወቅት ነው። ከተራረፈው የህወሓት ኃይል ጋር በመተባበር ላለፉት ቀናት የክልሉ ልዩ ኃይል ከኋላ እየወጋ ነው ያሉት የቅማንት ታጣቂ ቡድን በጎረቤት ሀገር ሱዳን እየሰለጠነ መሆኑንም አመልክቷል። የአማራ ክልል በአሁኑ ወቅት በተለያየ አቅጣጫ ማለትም ከህወሓት ከሱዳን ጋር ክልሉ በሚጋራው ድንበር እንዲሁም ከኦሮሚያና ቤኒሻንጉል ክልሎች የሄዱ ተፈናቃዮችን መያዛቸውን በማሳ ጫና እንዳለባቸው የገለጹት አቶ አገኘው እንደ ክልል መንግስት እገዛ እንፈልጋለን ሲሉ ተደምጧል። በሌላ በኩል ባለፈው ሳምንት መጨረሻ በኦሮሞ ብሔረሰብ ልዩ ዞንና በሰሜን ሸዋ ዞን በደረሰው ጥፋት ጥቃት ፈጻሚዎችን ለህግ ለማቅረብ ከፌዴራል የጸጥታ ኃይል ጋር በጋራ እየተሰራ ነው ብሏል። በጥቃቱ የመንግስት መዋቅር ጭምር ተሳትፏል ያሉት አቶ አገኘው እኛም መዋቅራችንን እየፈተሽን ነው፣ ይህ ሁሉ ውድመት ሲከሰት የጸጥታ ኃይላችን የት ነበር፣ የመረጃና የደህንነት መዋቅራችን የት ነበር የሚለውን እያጣሩ እንደሚገኙም ተናግሯል። በመሆኑም የአገር ሽማግሌዎች፣ ምሁራንና ወጣቶች አግዙን ያሉ ሲሆን በዚህ ሁኔታ ተጨማሪ ግጭት መፍጠርም ጠላትነት እንደሆነ ገልጸዋል። ርዕሰ መስተዳድር አገኘው ተሻገር አክለውም ከዚህ በኋላ በክልሉ በየትኛውም አካባቢ ከህግ በላይ የሚሆን ካለ ስርዓት እንዲይዝ በመጠየቅ ህግ የሚጥስ ካለ የህግ የበላይነት እንዲረጋገጥ እንሰራለን ብለዋል። አቶ ልደቱ ከሀገር እንዳይወጣ የከለከሉት እና ሀብታሙንና ናቤልን በማዕከላዊ ያሰቃዩ የነበሩት ኮማንደር አሰፋ ምትኩ መሆናቸው ታወቀ። ላለፉት ወራት በተደጋጋሚ ለህክምና ወደ አሜሪካ ሊያቀኑ ሲሉ ከአውሮፕላን ማረፊያ መመለሳቸው የተነገረው አቶ ልደቱ አያሌው ላይ ከሀገር እንዳይወጡ የእግድ ደብዳቤ የጻፉት የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ የምርመራ ዳይሬክቶሬት ምክትል ዳይሬክተሩ ኮማንደር አሰፋ ትንኩት በ2010 ዓ.ም ከመጣው ፖለቲካዊ ለውጡ በፊት በማዕከላዊ እስር ቤት የሚፈጸሙ ስቃዮችን ሲመሩ እንደነበር በወቅቱ ታሳሪ የነበሩ ግለሰቦች ምስክርነት ሰጥቷል። ስለ ኮማንደር አሰፋ ከጻፉት መካከል የሆኑት በወቅቱ ታሳሪ ከነበሩት መካከል የሆኑትና ዞን 9 በመባል የሚታወቀው ስብስብ ጦማሪ ቡድን አባል የነበሩት አቶ አጥናፉ ብርሃኔ በ2006 በታሰሩበት ወቅት እኛ ኃላፊ ቀን ከሌት መርማሪያቸው የነበሩ ቢሆንም አሁን ግን እድገት አግኝተው በኃላፊነት እንደሚገኙ በትዊተር ገጻቸው ላይ አስፍሯል። ሌላኛው የስብስቡ አባል የነበሩት አቶ አቤል ዋበላም ኮማንደር አሰፋ በማዕከላዊ እስር ቤት የሚፈጸመውን ስቃይ ይመሩ የነበሩ ግለሰብ መሆናቸውን እንደሚያውቁ ጽፈዋል። ከዚህ በተጨማሪም ኮማንደር አሰፋ ትንኩት አሁን የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዜማ ምክትል መሪ አቶ አንዷለም አራጌ እስረኛ በነበሩበት ወቅት መርማሪ እንደነበሩም ተነግሯል። የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ የምርመራ ዳይሬክቶሬት ምክትል ዲሬክተሩ ኮማንደር አሰፋ በአቶ ልደቱ ጉዳይ ላይ በጻፉት ደብዳቤ በትግራይ ክልል የህግ ማስከበር እርምጃ በሚከናወንበት ወቅት የፌዴራል መንግስት በክልሉ እየወሰደ ያለው እርምጃ ኢፍትሐዊና አግባብ ያልሆነ ነው በማለት በተለያዩ የማህበራዊ ሚዲያዎችን በመጠቀም ህብረተሰቡን በማደናገር እንዲሁም ህዝብ እምነት አጥቶ በአገሪቱ የተለያዩ ከተሞች
ሁከትና ብጥብጥ ተፈጥሮ ህገ መንግስቱና ህገ መንግስታዊ ስርዓቱ በኃይል እንዲፈርስ ሐሰተኛ ማስረጃዎችን በማሰራጨት በወንጀል ተጠርጥረው ማስረጃ ያሰባሰቡባቸው ስለሚገኝ ከሀገር እንዳይወጡ ብሏል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ለመጀመሪያ ጊዜ በኢትዮጵያ ትግራይ ክልል ጉዳይ መግለጫ አውጥቷል። የምክር ቤቱ አባላት በመግለጫቸው በአሁኑ ወቅት የኢትዮጵያ መንግስት ሰብአዊ ድጋፍን አስመልክቶ እያደረገ ነው ላለው ጥረት እውቅና የሰጡ ሲሆን በክልሉ ለሰብአዊ ድጋፍ የሚሰጠውን ምላሽ ከፍ ማድረግ አስፈላጊ መሆኑን እንዲሁም ያልተገደበ ድጋፍ እንዲደረግም ጥሪ አድርገዋል። በተጨማሪም አባላቱ በክልሉ የሰብአዊ መብት ጥሰትን በተመለከተ የሚነሱ ክሶች እጅጉን እንደሚያሳስባቸው በመግለጽ አጥፊዎች ተለይተው እንዲጠየቁ ምርመራ እንዲደረግም ጠይቀዋል። ከዚሁ ጋር ያዘ የተባበሩት መንግስታት የሰብአዊ ጉዳዮች ኮሚሽን ከኢሰመኮ ጋር የሚያደርገውን ምርመራም መቀበላቸውን ገልጿል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባል ሀገራት ባለፉት ጊዜያት በኢትዮጵያ ጉዳይ በዝግ መክረው የነበረ ቢሆንም ስብሰባቸው ያለ ስምምነት በመበተኑ መግለጫ ሳይወጡ ሲበተኑ መሰንበታቸው የሚታወስ ነው። የትግራይ አርሶ አደር ለማረስ የሚሆን በሬ እንኳን የለውም ማለ የክልሉ ግብርና ቢሮ ኃላፊ። በትግራይ የግብርናው ዘርፍ ስራዎች በአሁኑ ወቅት ካልተጀመሩ በሚቀጥሉት 5-10 ዓመታት በዚች ሀገር ታይቶ የማይታወቅ ራብ ሊኖር እንደሚችል የትግራይ ጊዜያዊ መስተዳደር የግብርና ቢሮ ኃላፊ ዶክተር አባዲ ግርማ ያላቸውን ስጋት ገልጿል። ዶክተር አባዲ ካል አይን አማርኛ ጋር በነበራቸው የስልክ ቆይታ በክልሉ የተካሄደው ጦርነት በግብርናው ዘርፍ ላይ ያስከተለውን ጉዳት፣ አርሶ አደሩ የተጋረጠበትን ፈተናና በክልሉ አሁን ያለውን የግብርና እንቅስቃሴ በተመለከተ ተናግሯል። ጦርነቱ ያስከተለውን ጉዳት በተመለከተ ሲዘረዝሩ የትግራይ ክልል ግብርና ቢሮ ኃላፊ ዶክተር አባዲ ግርማይ ባለፈው ዓመት በትግራይ ክልል በተከሰተው የበረሃ አንበጣ መንጋ ምክንያት 1/4 የሚሆነው የክልሉ ምርት መውደሙን ገልጿል። ከአንበጣው በመቀጠልም ደግሞ በክልሉ በተከሰተው ጦርነት ምክንያት የአርሶ አደሩ ምርት መቃጠሉንና መዘረፉን ያስታወቁት ዶክተር አባዲ የደረሰው ውድመት እጅግ ከባድ መሆኑን አንስተው ካለፈው የመኸር ወቅት የተሰበሰበ ምርት ምንም እንደሌለ ገልጿል። ምርት እንደሌለም ገልጿል። 70% የሚሆነው የክልሉ ምርት ከምዕራብና ደቡብ ትግራይ እንደሚሰበሰብ የጠቀሱት የቢሮ ኃላፊው በምዕራብና ደቡብ ትግራይ የነበረ ገበሬ አካባቢው በአማራ ኃይል ከተያዘ በኋላ ንብረቱና ቀየውን ትቶ ገሚሱ ወደ ሱዳን፣ ገሚሱ ደግሞ ወደ ሌሎች የትግራይ አካባቢዎች ተፈናቅሏል ብሏል። በሌሎች የክልሉ ክፍሎች የተሰበሰበው ምርትም ቢሆን በኤርትራ ሰራዊት ተዘርፏል እና ምንም የቀረ ነገር የለም። የትግራይ ገበሬ ባዶ እጁን ቀርቷል፣ የሚበላው እንኳን የለውም ብሏል ኃላፊው። የኤርትራ መንግስት በቅርቡ ለተባበሩት መንግስታት በጻፈው ደብዳቤ የአገሪቱ ወታደሮች ወደ ትግራይ ክልል መግባታቸውን ይፋ ቢያደርግም በወንጀል ድርጊት ግን አለመሳተፉን ማስታወቁ የሚታወስ ነው። የግብርና ቢሮ ኃላፊው ዶክተር አባዲ የትግራይ ገበሬን ሁኔታ ሲያስረዱ የትግራይ ህዝብ ቤት ንብረቱ ተዘርፏል፣ ቋሚ ተክል እንኳን ሳይቀር ነው የወደመው በማለት ገልጿል። የክልሉ አርሶ አደር ያለበት ሁኔታ እጅግ አሳሳቢ በመሆኑ እንደሚያስጨንቃቸውም ነው ዶክተር አባዲ የሚያስረዱት። አክለውም ዘንድሮ ከመጪው ግንቦት ወር መጀመሪያ አንስቶ የሆነ ነገር ማድረግ ካልተቻለ ለሚቀጥሉት 5-10 ዓመታት በዚያች ሀገር ታይቶ የማይታወቅ ራብና ቸነፈር ይኖራል ሲሉም ያላቸውን የገዘፈ ስጋት አስቀምጧል። አሁን ያለው አሳሳቢ ሁኔታ ድርቅ ከተጨመረበት ሁላችንም በህይወት የመኖራችን ጉዳይ ጥያቄ ውስጥ ይገባል። ይህ ምንም ማመንታት የማያስፈልገው እውነታ ነው። ህይወት መቀጠል አለበት፣ ይህ ፖለቲካ አይደለም። ቢያንስ ለሚቀጥለው ዓመት ዘር መኖር አለበት፣ ገበሬው ተስፋ ማግኘት አለበት ሲሉም ነው ኃላፊው የገለጹት። በገበሬው ላይ የደረሰው ችግር እጅግ ከባድ ነው። የሚያሳዝነው አርሶ አደሩ ለማረስ የሚሆን በሬ እንኳን የለውም ብሏል ዶክተር አባዲ። የግብርና መዋቅሩና የግብዓት አቅርቦት ሁኔታን በተመለከተ በክልሉ ያለውን የግብርና መዋቅር በተመለከተ በሰጡት አስተያየት ወረዳም ሆነ ቀበሌ የሚባል መዋቅር ስለፈራረሰና ስለሌለ እንደ ሴክተር ለመስራት ተቸግረናል ሲሉ ዶክተር አባዲ ገልጿል። የክልሉ ጊዜያዊ መስተዳድር ከ70% በላይ የሚሆነውን የወረዳ መዋቅር ስለመዘርጋቱ መግለጹም ይታወሳል። ይሁን እንጂ በአሁኑ ጊዜ ወረዳዎች በስራ ላይ እንደማይገኙ ነው ዶክተር አባዲ የተናገሩት። በመሆኑም አስፈላጊውን እርዳታ በተገቢው መንገድ ለተጠቃሚዎች ማዳረስ እንዳልተቻለም አብራርቷል። ኃላፊው አጠቃላይ የግብርናውን ሴክተር ወደ ነበረበት ለመመለስም 120 ቢሊዮን ብር እንደሚያስፈልግም ገልጿል። የትግራይ ክልል ግብርና ቢሮ ከግብርናው ዘርፍ ጋር ተያይዞ ያለውን ጥልቅ ችግር ለጊዜያዊ መስተዳደሩ፣ ለግብርና ሚኒስቴር፣ ለጠቅላይ ሚኒስትር ቢሮና ለፌዴሬሽን ምክር ቤት ሪፖርት አቅርቧል ያሉት ኃላፊው ጉዳዩ እጅግ አሳሳቢና ከባድ ነው በማለትም የችግሩ መጠን አስረድተዋል። ለቀጣዩ የግብርና ስራ በአጠቃላይ 120 ሺህ ኩንታል ዘር እንደሚያስፈልግ ያነሱት ኃላፊው ዘር ለማቅረብ ከመንግስትና ከባለድርሻ አካላት ጋር በመሆን ለመስራት እየተሞከረ መሆኑንና ወደ ቀበሌ ለማስገባት ጥረት መጀመሩንም ገልጿል። ማዳበሪያም ማምጣት ጀምረናል፣ 300 ሺህ ኩንታል እጃችን ገብቷል ሲሉም አክሏል። የኦሮሚያ ክልል 5 ሺህ ኩንታል ዘር ለማቅረብ ቃል ገብቷል
ገብቶ 3758 ኩንታል እጃቸው ለመግባቱንም የግብርና ቢሮ ኃላፊው ተናግሯል። በግንቦት መጀመሪያዎቹ የመሬት ዝግጅት ለመጀመር በተቻለ መጠን ከመንግስት ጋር በመተባበር ጥረት እየተደረገ መሆኑን የገለጹት የቢሮ ኃላፊው ጉዳዩ ከመንግስት ባሻገር የግል ድርጅቶችንና የግለሰቦችን ከፍተኛ ድጋፍ እንደሚፈልጉም ጠቁሟል። የፌዴራል መንግስት ምን ይላል? አልአይን አማርኛ የትግራይ ክልል ግብርና ቢሮ ኃላፊ በክልሉ ያሉ ተግዳሮቶችን በተመለከተ ያነሷቸውን ጉዳዮች መነሻ በማድረግ ግብርና ሚኒስቴርን አናግሯል። በሚኒስቴር መስሪያ ቤቱ የእርሻ ልማት ዘርፍ ተወካይ ሚኒስትር ዴታ አቶ ግርማ ሜጋሩማ በጦርነቱ ምክንያት በትግራይ ክልል የነበረው ሁሉም ምርት ወድሟል ስለመባሉ ሚሆን ግብርናውን ወደነበረበት ለመመለስ 120 ቢሊዮን ብር የገንዘብ መጠን ያስፈልጋል ስለተባለው ነገር የሚያውቁት ነገር እንደሌለ ገልጿል። ሚኒስትር ዴታ አክለውም ለትግራይ ክልል ለመጪው የመኸር ወቅት ለእርሻ ስራ የሚውሉ የምርጥ ዘር፣ የአፈር ማዳበሪያና ሌሎች የግብርና ግብዓቶች ድጋፍ ይደረጋል ብሏል። የክልሉ ግብርና ቢሮ የጠቀሰው ችግር በተባለው ልክ ካለን በአጠቃላይ ትግራይን መልሶ ለመገንባት በሰላም ሚኒስቴር የሚመራ ብሔራዊ ኮሚቴ ስላለ በዚያ በኩል ለችግሩ ምላሽ ሊሰጥ ይችላልም ነው ያሉት ሚኒስትር ዴታው። ክቡራትና ክቡራን አድማጮቻችን ስትከታተሉ የቆያችሁት የዕለቱን የኖ ሚዲያ መረጃዎች ነበር። መረጃዎቻችንን እያዳመጣችሁ እስከ መጨረሻ ድረስ አብራችሁን ስለዘለቃችሁ የከበረ ምስጋናችንን በማቅረብ የምንሰናበታችሁ በሌሎች መረጃዎች እንደምንገናኝ በመጠቆም ነው። እስከዛው ድረስ ሰላም ሁሉ ከእናንተ ጋር እንዲሆን ተመኘን። ሰላም።